ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን በሰላም መጣችሁ ወደ እኔ ቻናል። በዛሬ ቪዲዮ ይዤላችሁ የመጣሁት ከጤፍና ከብሮኮሊ ዘሮች የሚሰራ የብቅል አሰራር ነው። ይሄ ብቅል ለምግብነት የምንጠቀመው ነው እና በጣም ከብዙ በሽታዎች ካንሰርን ጨምሮ ሰውነታችን እንዲከላከልልን የሚያግዘን ብዙ የጤና ጥቅሞች ያሉት ነው። ለህፃናትም ለአዋቂም ይሆናል። በጣም ለብዙ ሰው ይጠቅማል ብዬ ገምታለሁ። አሰራሩን እንግዲህ ካበቃቀሉ እንዴት አድርገን ደግሞ በተለያየ መንገድ ለምግብነት እንደምንጠቀም እንዲሁም ያሉትን ደግሞ በተወሰነ መልኩ የጤና ጥቅሞች አካፍላችኋለሁ። ቪዲዮውን እስከመጨረሻ ተከታተሉ። አሁን ወደ አሰራሩ እንገባለን። እሺ ብቅሉን ለመስራት ማብቂያ ጠርሙስ እንደዚህ ለሱ ተብሎ ሆን ተብሎ የሚሸጥ ጠርሙስ አለ። እንደዚህ ወንፊት ያለው የተለያየ ትሪ ምንም አለ። የፈለጋችሁትን መጠቀም ትችላላችሁ። ያበቅልኛል ብላችሁ የምታስቡት ግን አየር የሚያስገባና ውሃውን የሚያስወጣ መሆን አለበት እና ይሄ 1 ሊትር ነው የሚይዙት። ዛሬ ነው የምሰራው የብሮኮሊና የጤፍ ነው ዘሩ። የምጠቀመው ኦርጋኒክ ቢሆን ይመረጣል። እንግዲህ እዚህ ጋር እንደምታዩት ግን በተለያየ መንገድ ደግሞ የተለያየ ዘር መጠቀም ትችላላችሁ። ከአተር ምስር ጀምሮ አብሽ የተለያየ ነገር ማብቀል ትችላላችሁ። ለዚህ ተብሎ ሆን ተብሎ የሚሸጥ ዘር አለ እና አሁን ለዛሬ እነዚህ ሁለቱን የምጠቀመው 1 ሊትር ነው እንዳልኳችሁ። ይሄ ጠርሙሱ ሁለቱም ላይ ሁለት የሾርባ ማንኪያ ለየብቻ ነው ማበቅላቸው። የሚወስዱትም ጊዜ ጥራጥሬዎቹ ይለያያል ከየጥራጥሬው ማለት ነውና ይሄንን 2 ማንኪያ ጤፍ አንዱ ላይ 2 ማንኪያ ብሮኮሊ አንዱ ላይ አድርጌያለሁ። ጤፉ ያው እንደምታውቁት በጣም ደቃቅ ስለሆነ ከወንፊቱ ያልፋልና እንደዚህ የቺዝ ክሎዝ ወይንም ደግሞ እንደዚህ ሳሳ ያለ የነጠላ የተቆረጠ አድርገን መዝጋት እንዳያፈስብን። ከዛ በውሃ እናለቀልቀዋለን። መጀመሪያ ሁለቱንም እንደዚህ ካጠብናቸው በኋላ 1-2 ኩባያ የሚሆን ውሃ እናስገባለን ጠርሙስ ውስጥ እና አናጠለውም። የመጀመሪያው ቀን መጀመሪያ ላይ እንደገለጽኩላችሁ እንግዲህ ይሄ ብቅል ለምግብነት መጠቀም የካንሰር ሴሎችን በሰውነታችን መዛመትን በመቀነስ ይረዳል እና በጣም ብዙ ጤና ጥቅሞች አሉት። በመሃል አነሳላችኋለሁ። እንደዚህ አድርገን ፀሐይ የማያገኝበት ቦታ ላይ እንደዚህ የኪችን ካውንተራችን ላይም ሊሆን ይችላል፣ ግን ከዳይሬክት ፀሐይ ዞር አድርገን እናሳድረዋለን። ከ6 እስከ 12 ሰዓት ዘፍዝፈን እናቆየዋለን። ከዛ ይሄ በንጋታው ነው። እኔ ማታ ላይ ያደረኩት። ማታ ላይ አድርጋችሁ ጠዋት እንደዚህ ማድረግ መድፋት ትችላላችሁና ውሃውን እናጠለዋለን። አሁን ሁለቱንም በደንብ እናጠልና እናለቀልቀዋለን። ይሄ ጠዋትና ማታ በቀን 2 ጊዜ የግድ እንደዛ ማድረግ አለብን። አለቅልቀን ከዛ ውሃውን እናጠለዋለን። ይሄ ብቅል በፈረንጆቹ ስፕራውትስ ነው የሚሉት። የተለያዩ በሽታዎችን ሰውነታችን በተፈጥሯዊ መንገድ የተለያዩ ቫይረሶችን ጉንፋንን ጨምሮ ደግሞ የመከላከል አቅማችንን እንዲጠነክር ያደርግልናል። እንዲሁም ደግሞ በሰውነታችን ውስጥ ያለውን የሆርሞንን መጠን ባላንስ በማድረግ ያግዛል። በተለይ ደግሞ ለሴቶች ይሄ ብዙ ጠቀሜታ አለው። ከዛ ይሄንን እንደዚህ ወደ ጎን አንድ ላይ ክምር እንዳይል ለመብቀልም እንዲመቸው እናዟዙረውና ጠርሙሱ ጎን ላይ እንዲሆን ማለት ነው አድርገን ወደታችን ዘቀዝቀዋለን። ወንፊቱ እዚህ ጋር ነው የሚጠቅመንና ይሄ ክዳኑ ከስር ያለው ደግሞ ውሃው ሲንጠባጠብ እንዲይዝ ያደርግልናል። አየርም ያስገባል። ይሄንን እንግዲህ ከፀሐይ ገለል አድርገን አሁንም እናሳድረዋለን። ኔክስት ዴይ እንግዲህ 3ኛው ቀን ላይ እዩት ማብቀል ጀምሯል ኦልሬዲ። እንደዚህ ጭራ ነገር አውጥተዋል። አሁንም እንግዲህ ልክ ትላንትና እንዳደረግነው ጠዋት ላይ አለቅለቀን እንደፋለን እና ዘቅዝቀን እናስቀምጠዋለን። እንደገና ማታ ላይም the same process ማለት ነው።
ሌላኛው ጥቅሙ ደግሞ ለሃንጎቨር ይጠቅማል። እንደዚህ አልኮል ተጠጥቶ አድሮ the next day ያለው ደስ የማይል ስሜት ምናምን አለ አይደለ እና ውስጣችንን የማረጋጋት ዲቶክስ የማረግ ባህሪ ያለው ይሄ ብቅል በደንብ ሳይበስል የምንመገባቸው ያለውም የኒውትሪሽን መጠን በጣም ከፍተኛ ነው ሙሉ በሙሉ ካደጉት ምግቦች ማለት ነው። እና በየቀን ምግባችን ላይ እንደ ልምድ አድርገን እንደዚህ የተለያየ አትክልቶችን እያበቀልን የጥራጥሬዎችን ማለት ነው ብንጠቀም ይረዳናል። በአራተኛው ቀን እንደዚህ እንደምታዩት እንግዲህ መጠኑ ራሱ ጨምሯል። እየሞላው ነው የሚሄደው ጠርሙሱን በዛ ባደገ ቁጥር ማለት ነው። እና በደንብ እየበቀለ ነው ያለው። ዛሬም እንደ ትላንትናው በቀን 2 ጊዜ አለቅልቀን እናደፋዋለን እና ዘግዝቀን እናስቀምጠዋለን። ይሄ አሁን የሸፈንበትን ጨርቅ ማንሳት እንችላለን። አሁን በወንፊቱ ብቻም ብናጠለው አይወጣም ስላደገ እንትን አይልም አያልፍም በቀዳዳው። እና የተለያዩ ጥቅሞች ደግሞ የስፕራውትስ ጥቅሞችን በእንግሊዘኛ ማንበብ ለምትችሉ የዚህ ቪዲዮ መጨረሻ ላይ ዲቴል የሆነ ጽሁፍ አለ አስቀምጬላችኋለሁ ከኢንተርኔት ላይ ያገኘሁት። እናንተም ደግሞ ገብታችሁ የበለጠ ብታነቡ በጣም ጥቅም አለው ከምትገምቱት በላይ። ቪጋን ለሆናችሁ ሰዎች ደግሞ ይሄ በጣም ፕሮቲን አለው እና የፕሮቲን ከስጋ ምናምን የሚገኘውን ይሄ ይተካላችኋል። ይሄንን ብንመገብ ከሁሉም በላይ ለጤና ነውና ለህፃናትም ጨምሮ እንደዚህ በየቀኑ መመገብ ብንችል በጣም ጠቀሜታ አለው። እንግዲህ 5ኛው ቀን ላይ አሁን ለመመገብ ሬዲ ሆኗል። እዩት እንደዚህ ጠርሙሱን ኦልሞስት ሞልቶታል። እና እንደዚህ ይሄንን አለቅልቀን ሳናለቀልቅ እንዳንጠቀም እንዳይበሰብስ እንደዚህ ስንከፍተው ደግሞ ሽታ ካለው ፕሊስ አትጠቀሙት። አንዳንድ ሰው ሆዱ አይችልም እና ሊያማችሁ ይችላል እና ሽታ ካለው ከበሰበሰ ምናምን ጣሉት እንጂ እንዳትጠቀሙት። እና እቃ አንዳንድ ጊዜ እንደዚህ መሽተቱን ምኑን ኮዝ የሚያደርገው ነገር ደግሞ ንጽህና ከሌለ ነው። በደንብ በንጽህና ካልያዝ ነው ያበላሽብናል። ስለዚህ እንደዛ በንጽህና አድርገን እንስራ። በተረፈ አሁን እንዲያበቅልልን ቅጠል ትንሽ እንዲበቅል ከፈለግን መስኮታችን ላይ ፀሐይ እንዲያገኝ ማለት ነው ለአንድ ቀን እዛ ላይ ማድረግ እንችላለን። የዛኔ ያበቅላል። ይሄንን ከሾርባ ጋር ከሳንዱች ጋር ከፈለግነው ምግብ ጋር ከሰላጣም ላይ እንደዚህ ነስነስ አድርገን መጠቀም እንችላለን። እንግዲህ ይሄ ስፕራውትስ ጥቅሙንም ያህል ደግሞ ጉዳትም ያለው አለ። ለምሳሌ አብሽ የምትጠቀሙ ሰዎች ካንሰር ያለባችሁ ሰዎች ፕሊስ አትጠቀሙ። የአብሽ ስፕራውቱ ጥሩ አይደለም ካንሰር ላለባቸው ሰዎች እና ጉዳቱንም ምኑንም በደንብ አንብባችሁ ተጠቀሙ። በተረፈ የአተር የጎመን ዘር ሰናፍጭ አብሽ ቅድም እንዳልኳችሁ ሽምብራ ምስር ብዙ አይነት አለ እና እሱ መጠቀም ትችላላችሁ። እዚህ ጋር እንደምታዩት እንግዲህ በእንግሊዘኛም የተጻፈ አለ። ግቡና አንብቡ እሱንም። በተረፈ ይሄ ቪዲዮ ለብዙ ሰው ይጠቅማል ብዬ ገምታለሁ። እንግዲህ ቪዲዮን ከወደዳችሁት እንግዲህ ላይክ ማድረግ አትርሱ። እንደገና ደግሞ አዲስ የሆናችሁ ለቻናሌ ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ